እግዚአብሔር እናመሰግናለን። ዛሬም ደግሞ በፊቱ እንድንሆን ጌታ ስለረዳን ሁልጊዜም እንደምንለው እንደ ልማድ የተገኘን ቢመስልም የተሳካልን ቢመስልም ነገሮች ሁሉ ከእግዚአብሔር ዘንድ ሆነዋልና እግዚአብሔር ይመስገን። አንዳንዴ ወጥተን ስለገባን እኛ ስለቻለን ይመስለናል። የምንኖረው ማኖር የሚችል አምላክ ስላለን ነው። የእኛ አምላክ የሁሉ አምላክ ነው። ነገሮችን ሁሉ በዝግታና በቀስታ በፍቅር የሚመራ አምላክ ስለሆነ ድጋሚ ደግሞ በፊታችሁ ቆምኩ። እግዚአብሔር ረድቶኝ ምናልባት በተደጋጋሚ በፊታችሁ ስቆም አሁንም እንደ ልማድ ወይም ስለተመቸኝ አይደለም የመጣሁት። እግዚአብሔር ግን ፈቅዶ በፊታችሁ ቆሜያለሁ። እግዚአብሔር የሚያደርገውን ደግሞ እግዚአብሔር እንጠብቃለን። ሽማግሌዎች ርዕስን የጨረስክ አይመስለንም። ስለዚህ አንድ እድል እንስጥ ስላሉኝ ነው ነገሩን የተቀበልኩት እንጂ አንዳንዴ በየሳምንቱ መቆም ትንሽ አድካሚ ነው፣ እንደ ሰው አድካሚ ነው። በተለይ ደግሞ እንደኔ ይቅርታ ሌላ ወሬ አላውራ። ርዕሴ ከሁሉ የሚበልጠውን መንገድ አሳያችኋለሁ የሚለው ሀሳብ ነው። አንደኛ ቆሮንቶስ ምዕራፍ 12 የመጨረሻው ቁጥር ሁለተኛው ክፍል ማለት ነው። እያልኩ ያለሁት ምን እንደሆነ ታውቁታላችሁ። የመጨረሻው ቁጥር 31 ሲሆን የ31ን መጀመሪያ ሳይሆን ከአራት ነጥቡ በኋላ ያለውን ሀሳብ ነው ያስኩት። ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ ይላል። ከሁሉ የሚበልጥ መንገድ አሳያችኋለሁ። በተከታታይ በፊታችሁ ስቆም ተከታታይ የማይመስሉ ግን ተከታታይነት ያላቸው ርዕሶች ነው ይዤ ቆምኩት። ጌታ ረድቶኝ ትዝ ይላችሁ እንደሆነ የሥራ ጊዜ ነው፣ የእግዚአብሔር የሥራ ጊዜ ነው። እኛም የእግዚአብሔርን ሥራ እንስራ የሚል ምክር ከወር በፊት እንደተካፈልን እናስታውሳለን። ከሱም በኋላ በቆምኩ ጊዜ ስለ ደቀ መዝሙርነት ማለት የእግዚአብሔርን ሥራ የሚሰራ የጌታ ተማሪ ነው ብለን ቀጥለናል። የእግዚአብሔርን ሥራ መስራት ከፈለግን ከእግዚአብሔር የተማርን መሆን አለብን የሚል ሀሳብ አነሳን። የዛሬ ሳምንት ደግሞ እዚሁ ቆመን ስንመካከር እግዚአብሔርን ሥራ ለመስራት እግዚአብሔርን ማወቅ መሰረታዊ ነገር ነው። ስለዚህ ማን እንለዋለን የሚል ጥያቄን ያነሳ ነው። ማን እንለዋለን? ዛሬ እንግዲህ እግዚአብሔርን ሥራ የሚሰራ እግዚአብሔርን የሚከተል እግዚአብሔርን የሚያውቅ ሰው እግዚአብሔርን ሥራ የሚሰራበት የተሻለው መንገድ ምንድነው የሚል ነገር ነው የምናነሳው። ጌታ እንዲያስተምረን እንጸልይ። እናመሰግናለን ቅዱስ አባት እግዚአብሔር፣ አንተ ወደህና ፈቅደህ ይህንን ጊዜ ሰጠህን። በፊት ስለተገኘን ተመስገን። በምክር ስለምታግዘን ተመስገን። እግዚአብሔር ስለ ጌታ ኢየሱስ ክርስቶስ ቀደም ብሎ በተነገረ ትንቢት ውስጥ በምክሩ ግሩም ነው ተብሎ እንደተጻፈ ዛሬም በምክር ግሩም ይሆን ከአምላክ በምክር ቃልህ ወደኛ አንዳንዳችን እንድደርስ እንዲገባን እንድንረዳው ደግሞ እንድናቀው እኔንም ወገኖቼንም እንድትረዳ ለምንኮ ቅዱስ መንፈስ በመካከላችን ስላለ ይህንን ሊያደርግ ስለሚችል በመታመን በፊትህ አለንና ሁላችንንም አስበን ፈቃድህ በመካከላችን ትሆን። በመገኘት ደስ አሰኘን። አቤቱ መባረክን ባርከን፣ በደግነት አግኘን። በጌታ በኢየሱስ ክርስቶስ አሜን። ከሁሉ የሚበልጥ መንገድ አሳያችኋለሁ። እንዲሁ ለመግቢያዬ ባለፈው ጊዜ የሁለት ሰዎች ጭውውት ሰማሁ። ሁለት ጓደኛሞች ናቸው ሴቶች። ሁለቱም ሴቶች በነርሲንግ ሙያ ሰልጥነዋል። አንዷ ነርስ በነርስ ሙያዋ ስትቀጥል፣ ሌላኛዋ ነርስ ግን ሌላ ሙያ ይዛ ስራዋን ታከናውናለች። ከብዙ ጊዜ በኋላ ተገናኙና እንደው የሰለጠንሽበትን ሙያ ትተሽ አሁን የምትኖሪውን ኑሮ እንዴት ወደድሽው ስትላት፣ ይገርምሻል
ስለሰለጠንሽበት ሳይሆን ሙያውን ስትወጂው ነው ልትሰሪ የምትችለው ብላ መልስ ትሰጣታለች። እሱ ነገር ወደ ልቤ ገባ። ያልወደደውን ነገር ሰው ቢሰራ ደስተኛ አይደለም። ስለዚህ የሚወደውን ነገር ይፈልጋል፣ ስለሰለጠነበት አይደለም። ትልቁ መልእክት እሱ ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ ይህንን ሐሳብ ለማብራራት ሲነሳ መነሻ ያደረገው ደግሞ ከሁሉ የሚበልጥ መንገድ አሳያችኋለሁ ብሎ ነው። ምዕራፍ 12 የመጨረሻው ቁጥር ይህንን ሲል ከምዕራፍ 12 ጀምሮ ስለ ጸጋ ስጦታ ብዙ ትምህርት ይሰጣል። ስጦታ ልዩ ልዩ መሆኑን፣ መንፈስ ግን አንድ መሆኑን፣ አገልግሎት ልዩ ልዩ መሆኑን፣ ጌታ ግን አንድ መሆኑን፣ አሰራር ልዩ ልዩ መሆኑን፣ ሁሉን በሁሉ የሚሰራ ግን ያው አንዱ እግዚአብሔር መሆኑን ይናገራል። አንደኛ ቆሮንቶስ ምዕራፍ 12። ነገር ግን እያንዳንዱ ሰው የተለያየ ጸጋ ስጦታ ከመንፈስ ቅዱስ ተቀብሏል ነው አስረግጦ የሚናገረው። የተሰጠውም የጸጋ ስጦታ ለጋራ ጥቅም ነው ብሎ ይላል። ለጋራ ጥቅም ነው። ስመኛ ለመሆን፣ ዝነኛ ለመሆን፣ ታዋቂ ለመሆን አልተሰጠም። ለእኔ የተሰጠኝ ለእናንተ የተሰጣችሁ ለእኔ እንዲጠቅመኝ ነው፣ እንድንጠቃቀምበት ነው። ማንም በዚህ ጉዳይ ገናና ሊሆን አይችልም ማለት ነው። ስጦታው የእግዚአብሔር ነውና አንዳችንን ልናግዝ፣ አንዳችን ከአንዳችን ጋር ልንተሳሰብ እንድንችል ቅዱስ መንፈስ ይህንን አደረገ ነው። ወገኖች ይህ አባባል ከንግግር ይዘላል፣ ሕይወት ነው። የተሰጠን ነገር የኛ አይደለም የሌላ ነው ማለት ነው። ስለዚህ የምንኩራራበት አይደለም። የቆሮንቶስ 12 ሐሳብ ትልቁ መልእክት እሱ ነው። ምክንያቱም ቆሮንቶሳውያን ብዙ ጣጣ የነበረባቸው ሰዎች ናቸው። እግዚአብሔር የሰጣቸውን ነገር ለራሳቸው፣ ለስማቸው፣ ለዝናቸው፣ ለቡድን አውለውታልና ትልቅ ምክር አለው ሐዋርያው ጳውሎስ ከመንፈስ ቅዱስ የተቀበለው። እንግዲህ በመጨረሻው ቁጥር ላይ ነው ከመንፈስ ቅዱስ የተሰጠውን ይህንን የጸጋ ስጦታ የተቀበለ ቢኖር፣ የገባው ቢኖር፣ እያገለገለበት ያለ ቢኖር የበለጠ መንገድ ላሳያችሁ ያለው። የበለጠ መንገድ ላሳያችሁ፣ ለሁሉ የሚጠቅም መንገድ ነው። ሁሉም ሊኖራቸው የሚገባ ትኩረት ሊሰጡት የሚገባ መንገድ ነው። አንደኛ ቆሮንቶስ ምዕራፍ 13 እንዲህ በማለት ይዘረዝረዋል። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸዋ ጸናጽል ሆኛለሁ። የትንቢት ስጦታ ቢኖረኝ፣ ምስጢሩን ሁሉ እውቀትን ሁሉ ባውቅ፣ ተራራን ከቦታ የሚነቅል እምነት ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ፣ ሰውነቴ እንዲቃጠል ለእሳት ብዳርግ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ታጋሽ ነው፣ ደግሞ ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነውን ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ከእውነት ጋር ደስ ይለዋል፣ በአመፃ ደስ አይሰኝም። ፍቅር ሁልጊዜ ይታገሳል፣ ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል። ይሄ ነው የንባብ ክፍላችን። የበለጠው ምክር ይሄ ነው። የሚጠቅመው ነገር ይሄ ነው። ከእግዚአብሔር የጸጋን ስጦታ የተቀበለ ሁሉ በተጨማሪና በዋናነት የሚያስፈልገው ፍቅር ነው ብሎ ነው የሚለው። ለማገልገል ፍቅር ያስፈልጋል። የእግዚአብሔርን ስራ ለመስራት ፍቅር ያስፈልጋል። የምታውቁት እግዚአብሔር ያወቅነው እግዚአብሔር ይሄ ነው የምንልለት እግዚአብሔር እርሱ በፍቅር ወደኛ ደርሷልና በፍቅር ሊልከን ይፈልጋል። በፍቅር የተገኘን እግዚአብሔር ፍሬዎች ነንና የእግዚአብሔር የፍቅር መልእክተኞች እንደሆን እግዚአብሔር ይፈልጋል። ያለ ፍቅር ነው እንግዲህ ንግግሩ። ያለ ፍቅር
ምን ማለት ነው? ፍቅር የጸጋ ስጦታዎችን ሁሉ ይመራል፣ ይቆጣጠራል፣ ያስተዳድራል ማለት ነው። ታዲያና ፍቅርን እንዴት እንመነዝረዋለን? አዲስ ኪዳን በተጻፈበት ቋንቋ በግሪኩ ፍቅር 4 ፈርጅ አለው፣ 4 ቋንቋ መድበውለታል። ግሪኩን ልላችሁ አይደለም፣ እኛም የምናውቀውን እንድለው ፈልጌ ነው። ለምሳሌ ቤተሰባዊ ፍቅር አለ። የአባትና የልጅ፣ የእናትና ልጅ፣ የልጅና የአባት ቤተሰባዊ። ይህም ፍቅር ብለን ነው የምንተረጉመው፣ ደግሞም ትክክለኛ ፍቅር ነው። ሌላ የተቃራኒ ጾታ ፍቅር አለ። ይህንንም መጽሐፍ ቅዱሳችን በአማርኛው ፍቅር ብቻ ብሎ ነው የሚያስቀምጠው። ሴቷም ፍቅር ያዛት፣ ወንዱም ፍቅር ያዘው ነው የምንባባል ያለ። ሌላ በጥቅም ላይ በእንካ ላይ የተመሰረተ ፍቅር ነው። ምናልባት አማርኛ ለሚናገር ሰው ከክልህ ከክልኝ የሚባለው አይነት ፍቅር ማለት ነው። 3 አወራን አይደል? የእግዚአብሔር ፍቅር ግን መጽሐፍ ቅዱስ የሚናገርለት ፍቅር ግን መለኮታዊ ነው። መጽሐፍ ቅዱስ የሚናገረው ስለዚህ መለኮታዊ ፍቅር ነው። ግሪኮቹ ለ4ቱም ቃል አላቸው። ኤሮስ፣ ፊሊያ፣ አጋፔና ሌላም ብለው ይጠሩታል። እኛ አሁን የምንነጋገረው አጋፔ ስለሚባለው ስለ መለኮታዊ ፍቅር ነው። መለኮታዊ ፍቅር ባህሪው ይሄ ነው ብሎ ነው የሚያስተዋውቅ። ምናልባት በንግግሬ መሃል አንዳንዱን ላነሳው እችላለሁ። በጥቅም ላይ የተመሰረተ ፍቅር ጥቅሙ ሲቀር ይቀራል። በቤተሰብ ጉዳይ ላይ የተመሰረተ ፍቅር የቤተሰባዊ ግንኙነቱን ይጠብቃል እንጂ ከዛ በዘለለ ሌላ ነገር የለው። ምናልባት እናት ለልጅ፣ ልጅም ለልጅ እናቱ ኃላፊነት ሊወስድ ይችላል፣ ሊሰዋ ይችላል። ግን እንደ አጋፔ አይሆንም። በተቃራኒ ጾታ ላይ ያለን ፍቅር ልክ እንደዚሁ ነው። ወሰን አለው፣ ገደብ አለው። እዚህ ላችኋል አምኖን ነው አይደል? የዳዊት ልጅ ትዕማርን ወደደ ይላል። ወደደ አፈቀረ ማለት ነው። ጾታዊ ፍቅር ነው። የሚገርማችሁ የፈለገውን ነገር ካደረገ በኋላ ከወደዳት ወድ ይልቅ የጠላት ጥል በለጠ ይላል መጽሐፍ ቅዱስ። ይቀራል ማለት ነው። ይቀራል። የማይቀረው ዘላለማዊው የእግዚአብሔር ፍቅር ነው፣ መለኮታዊ ፍቅር አጋፔ። ስለዚህ ቃል ለይተውለታልና ስለምን እንደሚናገሩ ይገባናል። እኛ ግን አንዳንዴ ይደበላለቅብናል። ምናልባት ሌላ ምክንያት መስጠት ባያስፈልግም መጽሐፍ ቅዱስ የሚለንን ነገር ነጥረንና አጥልለን ማየት ግን የሚጠበቅብን ይመስለኛል። ሐዋርያው ጳውሎስ በዚህ ክፍል የሚናገርለት ፍቅር አጋፔ መለኮታዊ ፍቅር ነው። ክርስቲያኖች፣ አማኞች ሊኖሩለት፣ ሊያውቁት፣ ሊረዱት የሚገባ ይህ ፍቅር ነው አጋፔ። ምናልባት እዚህ ጋር ስንዘረዝረው አንዳንዶች ነገሮች ይሄማ ለሰው አይሆንም ነው የሚባለው፣ ይሄንንማ ማንም አይችለውም ነው የሚባለው። እውነት ነው፣ ማንም አይችለውም። እግዚአብሔር የረዳው ግን ይችላል። መንፈስ ቅዱስ ኃይሉን የሰጠው የሞላበት ግን ይችላል። አንዳንዴ ምንድነው አንድ ምስክርነት ሰጡኝ የሆኑ ወጣቶች በስደት ዘመን ውስጥ ነውና ልንጎበኛቸው ሄደን ነው ቤት እና መጽሐፍ ቅዱስ አካፍለናል። እኔ መጽሐፍ ቅዱስ ላካፍላችሁ አይደለም የመጣሁት፣ እንዲሁ እግዚአብሔር ቢረዳኝ ልጸልይላችሁ ነው። ደግሞ ከተማው ላይ የሰራተኛ ህብረት ስለነበር እነሱ የሰጡት ስጦታ ነበርና እንዲሁ ለቀለብ እንዲሆናቸው ያንንም ሳንቲም ይዣለሁ። አይግድልም ሸዋ በለን ማንም ሰው የሚለው ነው፣ እናንተ ስበኩን እኛ እንኖርበታለን አሉኝ። ልቤ የተሰበረው የዛን ቀን እንዴት እንደነበር ልነግራችሁ አልችልም። የምንሰብከውን የማንኖረው ቃሉ የሚለው ነገር በጣም ታላቅና ጥልቅ ስለሆነ ነው። የሚኖረው እግዚአብሔር የረዳው ነው። የሚኖረው አምላክ ያገዘው ነው። አምላክ ይህንን ፍቅር ግን በመኖር
አንድም ቀን አልሰቀጥጠው። እንግዲህ የእግዚአብሔር አገልጋዮች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር የሆኑ የእግዚአብሔር ልጆች ግን ሊኖሩት የሚገባለት ፍቅር ግን አጋፔ ነው። የበለጠ መንገድ ነውና፣ የፍቅር መንገድ ነውና። እንግዲህ እንዲህ ነው የተነተነው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸዋ ጸናጽል ሆኛለሁ፣ ድምፅ ብቻ ሆኜ ቀረሁ ነው። እንግዲህ ፍቅር የሌለው ስጦታ የያዘ ሰው እንደነዚህ ከመገልገያነት ካልዘለሉ ዕቃዎች የተለየ አይደለም ማለት ነው። ስለዚህ እነዚህ ቢኖሩኝም ፍቅር ከሌለኝ ባዶ ዜሮ ነው ማለቱ ነው። አንድ ዜሮ አትሉ። ትንቢት ስጦታ ቢኖረኝ ሚስጥርን ሁሉ ባቅ። አሁንም ደምሩት። ትንቢት ቢኖረኝ፣ የትንቢት ስጦታ ቢኖረኝ፣ ሚስጥርን ሁሉ ባቅ። አሁንም ፍቅር ከሌለኝ ባዶ ዜሮ ነኝ ይላል። ስንት ዜሮ ሆነ? 2 ዜሮ አስተዋወቀ። እውቀትን ሁሉ ባቅ። አሁንም ፍቅር ከሌለ ምን ሊሆን ነው? ባዶ ሊሆን ነው። ልብ በሉት። እየሄድንበት ያለው መንገድ ከፍቅር ከጎደለ ሁልጊዜ ባዶ ነው። አንድ ትልቅ ነገር ያነሳል። ተራራ ከቦታው የሚነቅል እምነት ቢኖረኝ ማንም አድርጎት አያውቅም። ስለዚህ አንድ ታሪክ አውቃለሁ። አንድ ጊዜ በእናንተ መጽሐፍ ይላል ያላመነው ሰው አማኝ ነው። ይሄ ተራራ ተነቅሎ ወደ ባህር ተወርወር ይላል መጽሐፍ ቅዱሳቸው። ስለዚህ አንተ እምነት ካለ ይህንን ተራራ ወደ ባህር ስትከተውልኝና ልመን ብሎ ይፈትነዋል። ወንድምም ተቸገረ። ግድግድ የለና ተራራው ስር ሄደን እንጸልይ። ተራራው ስር ተንበርክከው መጸለይ ይጀምራሉ። መጸለይ ሲጀምሩ ያኛው ሰው ያጋንንት ይጥለዋል። አየህ፣ እዚህ ጋር ከቆመው ተራራ ይልቅ አንተ ልብ ውስጥ ያለው ተራራ ነው ትልቅና እሱን እግዚአብሔር ጣለው ብሎ አሳየው። ተራራን ከቦታው የሚነቅል እምነት ፍቅር ከሌለው ባዶ አሁንም ዜሮ ነው የሚለው። 4 ዜሮ አትሉ። 4 ዜሮ ከንቱ ነኝ ነው የሚለው። ከንቱ ነኝ ወይም ባዶ። ሌላ ትልቅ ነገር ያነሳል። ያለኝን ሁሉ ለድሆች ብሰጥ፣ ሰውነቴን ለእሳት ማቃጠል አሳልፌ ብሰጥ። የሚገርም ነገር ነው የሚያነሳው። ልብ በሉት። የአገልግሎት ስጦታዎችን ተናግሮ ነው እንግዲህ የበለጠው መንገድ አጠንክሮ ነው የሚያወራው። ፍቅር ከሌለኝ ምንም አይጠቅመኝም። ስንቆጥረው 6 ባዶዎችን ነው ያስተዋወቀ ያለው። 6 ባዶዎችን፣ ምናልባት 6 ዜሮዎችን። ፍቅር የሌለበት አገልግሎት ቢደመር 0፣ ቢባዛም 0፣ ቢቀመጥም 0 ነው። ያለ ፍቅር በጸጋችን ብንጠቀም ውጤቱ ባዶ ነው። ሁሉም ጊዜ ምንም ነገር ማድረግ ብንችል ፍቅር ከሌለን ምንም አይጠቅመንም፣ ወይም ምንም አንጠቀምም ማለቱ ነው። 0 ሲባዛ በ0 ነው። ውጤቱ ባዶ ነው። ፍቅርስ ቢቀድም 1 ነጥብ ይኖረናል። ፍቅር ቢቀድም ልብ በሉት። 1 ባዶ ይዞ 1 ፍቅር ብትኖረው 10 ሊሆን ነው ማለት ነው። ሀሳቡ ገብቷችኋል? 0ውን አስቀድሞ 0 1ን ቢያመጣ ከባድ ነው የሚሆነው። ግን
የመጀመሪያው ፍቅር ቢሆን ግን የሚቀጥሉት ዜሮዎች ባዶዎች ትርጉም ይኖራቸዋል ነው በጳውሎስ ንግግር። ምናልባት 6 ዜሮ ከፊት ለፊት አስቀምጣችሁ የፊት ለፊቱን 1 ብታደርጉት ቁጥሩ ስንት ይሆናል? ሚሊየን ይሆናል። 1 ሚሊየን ይሆናል። ስለዚህ ፍቅር ያለበት አገልግሎት ሚሊየን ነው ማለት ነው። ሚሊየነር ስትሉ ምን ማለታችሁ ነው? ባለጠጋ ማለት አይደለም። እግዚአብሔር በፍቅሩ ምንድነው ነው የሚለን መጽሐፍ ቅዱስ? ባለጠጋ ነው። ንግግሩ እሱ ነው። በዚህም ሆነ በዚያ ወስደን ብናስቀምጠው እግዚአብሔር በምህረቱም በፍቅሩም ባለጠጋ ነው፣ ሚሊየነር ነው። እንግዲህ ባለጠግነታችን የሚገለጠው እግዚአብሔርን ሰውንም በፍቅር ስናገለግል ነው። እግዚአብሔር ባለጠጋ ስለሆነ ሰጥቶ አያልቅበትም። ምሮ አይታክተውም። ግብዣው ሙሉ ነው። የዚህ ተካፋይ አድርጎናል እግዚአብሔር። እግዚአብሔር ምንም ነገር ለማድረግ ሲነሳ ሊቀጣም ቢሆን ማለት ነው። መነሻው ፍቅር ነው። የእግዚአብሔር ምህረቱ ማለዳ ማለዳ ተብሎ የተጻፈው የትንቢተ ኤርምያስ መልእክት ሕዝቡ እየተቀጣ ባለበት ዘመን ላይ ነቅቶ እግዚአብሔር የጀመረው በቅጣት ላይ ላለ ሕዝብ ማለት ነው። በምህረት ነው፣ ባለጠጋ ስለሆነ። እዚህ ነው ያልጠፋ ነው ይናገራል። እግዚአብሔር ስለማረ እንጂ ድራሻችን መጥፋት የነበረብን ሕዝቦች ነን። እንደ በደላችን ሰዶ አያልቅበትም እግዚአብሔር፣ ምሮ አያልቅበትም እግዚአብሔር፣ አይታክተውም እግዚአብሔር። በዚህ በማይታክተው በማያልቅበት የእሱ ሕይወት ውስጥ ነው እንድንገባ የእግዚአብሔር ግብዣ። እግዚአብሔር እንዳልኳችሁ ምንም ነገር ለማድረግ ሲነሳ በፍቅር ነው የሚጀምረው። ስለዚህ ባለጠጋ ነው፣ ሚሊዮነር ነው ማለት ነው እግዚአብሔር። ዛሬ እግዚአብሔር ልጆች ከሆነን እግዚአብሔር አባታችን በሄደበት መንገድ ልንሄድ ይገባል ማለት ነው። የሚቀጥለው ቁጥር ላይ ፍቅር ታጋሽ ነው፣ ፍቅር ታጋሽ ነው፣ ደግሞ ቸር ነው። ይህን ነገር ሳስብ ቀድሞ የተዘመረ መዝሙር የመሰረተ ክርስቶስ የኤኳየር መዝሙር ትዝ ይለኛል። ብዙ ብዙ ምህረቱ የዘመሩት በእድሜ ጠና ያሉ ትልልቅ ሰዎች ናቸው። ሲዘምሩት የሚገባኝ ነገር አለ። ይህን ሁሉ ዘመን ስንኖር ስንደክምም ስንበረታም ደስ ስናሰኘው ስናስቀይመውም ብዙ ብዙ ምህረቱ። ምናልባት ብዙ ዘመን የኖረ ሰው ብዙ ብዙ ምህረቱ ብሎ ሲዘምር ይገባል ማለት ነው። ምክንያቱም የኖረበት ዘመን በሙሉ ልከኛም ባይሆን ብዙ ብዙ ምህረት ያለው እግዚአብሔር እንደተሸከመን ይናገራል። እግዚአብሔር ለመማር ምንም ቅድመ ሁኔታ አይጠይቅም። ከሁላችንም ሲምር እንዲሁ ይመራል። እግዚአብሔር ደግ ለመሆን ሲፈልግ ምንም ቅድመ ሁኔታ አይጠይቅም። እንዲሁ ደግነትን ያደርጋል እግዚአብሔር። ቅድም ያነሳዋቸው በጥቅም ላይ የተመሰረተ ፍቅር ቢሆን ደግነትን ለመስራት የሰውን ደግነት ይናፍቃል ማለት ነው። ወንድም ወይም ሴት ለማፍቀር ሲነሳ ለማፍቀሩ ምክንያት ይፈልጋል። አይኗ፣ ቁመቷ፣
ጸባይዋ ይዘረዝራል። እግዚአብሔር ግን ምንም ነገር ለማድረግ ሲነሳ ከፍቅር ነው የጀመረው። ምንም ቅድመ ሁኔታ የለውም። ስለዚህ ይሄ ፍቅር አይቀናም፣ አይመቀኝም፣ አይመካም፣ አይታበይም። የሰው ፍቅር እነዚህ ሁሉ ነገሮች አሉት። በጥቅም ላይ የተመሰረተም ፍቅር ይሁን፣ የጾታም ፍቅር ይሁን፣ ቤተሰባዊም ፍቅር ይሁን፣ እነዚህ ነገሮች አሉ። ለምሳሌ እህት ወንድሜ የኔ ነው ካለች የሌላ ሰው ወንድም እንዲሆን አትፈልግም። የሌላ ቢሆን ትቀናለች። ልክ ነኝ? እውነተኛው ፍቅር አይቀናም። ይህ መለኮታዊ ፍቅር ቅናት የሚባል ነገር አያውቅም። ምቀኝነት የለበትም። አይመካም። ደግሞ በማድረጉ አይመካም፣ በመስጠቱ አይመካም፣ በሙላቱ አይመካም። እንዲህ ተመክቶ ቢሆን ኖሮ እግዚአብሔር ትልቅ ትምክህተኛ ይሆን ነበር። አድርጎት አያውቅም። ምክንያቱም እውነተኛ የሆነ ፍቅር እሱ ጋር ስላለ ከዚህ የተነሳ አይታበይም። ሰው የእነዚህ ጎዶሎ ነገሮች እስረኛ ነው። ወገኖች ከዚህ እንድንወጣ ነው እግዚአብሔር የሚጠራን ያለ አጋፔ መለኮታዊ ወደ ሆነው ፍቅር ውስጥ እንድንገባ ነው። ስለዚህ ይሄ ፍቅር ተገቢ ያልሆነ ነገር አያደርግም ነው የሚለን። ተገቢ ያልሆነ ነገር አያደርግም ብቻ ብሎ አያውቅም። ራስ ወዳድም አለመሆኑን ይነግረናል። ራስ ወዳድም አይደለም። ቅድም ያነሳናቸው ነገሮች ከነዚህ ባህሪዎች ይመጡ። ተገቢ ያልሆነ ነገር የሚያደርግ ራስ ወዳድ እና የሚበሳጭ፣ ቀጥሎ በደልን አይቆጥርም። ከላይ ያሰብናቸውን ሀሳቦች ተከትለን ስንመጣ እነዚህ ነገሮች በሙሉ ያሉት ከአጋፔ ፍቅር ውጪ የሆኑ ፍቅሮች እነዚህ በሙሉ ነገሮች አሏቸው። ስለዚህ አጋፔ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። አንድ ወዳጄ የቤተ ክርስቲያን ሽማግሌ ነውና ለእርቅ አንድ ቤተሰብ ይሄዳል እና እዛ ቤተሰብ ሲሄድ የገጠመውን ነገር ተመልሶ መጥቶ አወራን እና ብዙ ነገር ተደራደርን። ብዙ ነገር በቃ ተው ከተባለ በኋላ እንዴት ተወዋለሁ አለች ሚስት። የዕለት ተዕለት ሁኔታ መመዝገቢያን ብለው ዳያሪ ነበራት። የቀን ውሎዋን አንዳንድ ጊዜ ገጠመኛዋን የምታስባበት እና ዳያሪውን ይዛ መጣቻለ እና በዚህ ቀን እንዲህ አድርጎኝ እንደዚህ ብሎ ይቅርታ አድርጌለት ተዘጋ። በሚቀጥለው ቀን ደግሞ እንደዚህ አድርጎኝ ተዘጋ ጉዳዩ። 7 8 ቆጠረች አለ። ምን መሆኑ ነው ስለ የበደል መዝገብ ነው አለ። የበደል መዝገብ ዳያሪ ጥሩ ነው በነገራችሁ ላይ። በደል የምናኖርበት ከሆነ ግን በራሳችን ላይ ጣጣ እያኖርን ነው። እኛ የረሳነውን እንዲያስታውሰን እየመዘገብን ነው። እኛ የተውነውን እሱ አይተውም ተጽፏልና ይዞት ይኖራል። ወገኖች በወረቀትም ባይሆን በልባችሁ ያኖራችሁ ስንት የበደል መዝገብ ይኖራችሁ አለው። ሰው የበደል መዝገብ ከከሌ ጋር አንሰራም ይላል አንዱ ተነስቶ ምን ነው ሲባል ከዚህ በፊት አይቼዋለሁ በቃ። ምክንያቱም ውስጡ ምን አለ? የበደል መዝገብ አለ። የበደል መዝገብ አለ። በአሁን እሱን መፍታት እንጂ የበደል መዝገብ ማኖር ከባድ አይደለም። ከባድ ነው ማለት ነው። በደልን አይቆጥርም። በደልን አይቆጥርም። ፍቅር ከእውነት ጋር ደስ ይለዋል፣ በአመፃ ደስ አይለውም። ለዚህ ነው ሁልጊዜ ይታገሳል። ፍቅር የሚሰጥ ሰው ሁልጊዜ መታገስ መቻል አለበት። ምክንያቱም ሁልጊዜ ትዕግስት የሚያስጨርሱ ነገሮች ይገጥሙታልና ነው። ሚስተር ላውራቸው ደብረ ብርሃን ስገባ አብረውኝ የሚያገለግሉ ወገኖች ስፖንጅ ፍራሽ ገዝተው ነው የሰጡኝና አልጋ ስላልነበረኝ እሱን መሬት ላይ ዘርግቼ ነው የተኛሁት። ከዛ አገልጋይነትን ስልጠና ስሰጥ አንዱ ተንኮለኛ ልጅ ሸዋ ይሄ አሪፍ አባባል ነው። በቃ አገልጋይ ማለት ሁሉን ትቶ በቃ ነፃ የሚሆን ሰው አይደል? አዎ
በልችን ፍራሽን ለኛ ተውና ጓሳ ፍራሽ ገዝተህ አንኮበር ወረዳል ቁንጫ ሲበላ ዋጋን ታገኝ። ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል። የሚታመን ነገር እኮ የለም፣ ግን ሁልጊዜ ያምናል። የሚገርማችሁ የእግዚአብሔር ባህሪ ነው። ሁሌ ትዕግስተኛ ነው፣ ሁሌ ይታመናል። እግዚአብሔር አይደል? ሁሌም ተስፋ ያደርጋል። የሉቃስ 15 ታሪክ ትዝ ይላችኋል። ጌታ ኢየሱስ ክርስቶስ የተናገረው ምሳሌ ነው። በቃ አንድ ቀን ተነሳና ልጅ በቃ በቤቴ ውስጥ የሚገባኝን ድርሻ ይስጠኝና ልውጣ። አባት እሺ፣ ግን አንድ ነገር ተስፋ አድርጎ ነው የሚሰጠው፣ አንድ ቀን ሊመለስ ይችላል። አይ አንተ ከኔ ቤት እንዳትወጣ ስለምፈልግ አልሰጥህም አላለውም፣ ሰጠው። ግን ተስፋ አድርጎ ሰጠው። ልጅ ሄደ፣ የሚሆነውን በሙሉ ሆኖ ጨረሰ። በቃ ጨረሰ በራሱ መንገድ። አባት ተስፋ አልቆረጠም። አንድ ቀን ግን ለመመለስ ሲያስብ በቤት ውስጥ እንደ በፊት ልጅ እንኳን መሆን አላሰበም። መጽሐፍ ቅዱስ እንደሚነግረን እንደ አባቴ እንዳንዱ ሎሌ፣ ለዛውም የሎሌው የበታችሁ ሰው ሆኜ በአባቴ ቤት ብኖር ብሎ ወሰነ። አባት ግን ተስፋ ያደርጋል። ይሄ እግዚአብሔር ባህሪ። አባት ተስፋ ያደርጋል። አንድ ወሮ በላ ይህን ያህል ዘመን ነገር አጥፍተህ አባክነህ እኔ ጋር ለመመለስ ምን ልብ አለ አይልም። እግዚአብሔር ተስፋ ያደርጋል። እግዚአብሔር የምንመለስበት የምንስተካከልበት ነገሮቻችን ልክ የሚገቡበት ዘመን እግዚአብሔር ተስፋ ያደርጋል። ተስፋው ደግሞ አይጠፋም። እግዚአብሔር የሚገርማቸው ተስፋ አይጠፋም። ያዚህ ነው ሁልጊዜ ጸንቶ ይኖራል ያለ። ያ ልጅ አባቱ ቤት ሲመጣ እንደውም ሰንዴይ ስኩል ልጆች ሆነን አንድ አስተማሪ የውጭ ሀገር ዜጋ ነውና በምሳሌ ያሳየን ክፍል አረሳው። አባት ቤት ለመመለስ ሲነሳ አባቱ ቤት ልጅ መልእክት ይልካል። ትንሽ እንደው ጎላ አድርገን እንድናስበው ነው ምሳሌውን የተጠቀመው። እና ወደ አባቱ ቤት ሄድና አባዬ ይላል። ስዕል ነው የሚስለው። ከነሱ ቤት ፊት ለፊት አንድ ዋርካ፣ ትልቅ ዋርካ ዛፍ አለ። በእነሱ ቤት በኩል እንግዲህ ፈረንጅ ነውና ተረቱን የሚነግረን፣ በእነሱ ቤት በኩል የሚያልፍ ደግሞ የባቡር መንገድ አለ። አባዬ በዚህ ሰዓት ወደ ቤት ለመመለስ አስቤያለሁ። ደብዳቤ ነው የሚጽፈው ለአባት። ለመመለስ አስቤያለሁ። እንዲሁ ተቀብለኸኝ ከሆነ በቤታችን በዛች ዛፍ ላይ ነጭ ጨርቅ አንጠልጥል፣ ትንሽ ነጭ ጨርቅ። እሷን ካየው ወርዳለሁ፣ ካልበለዚያ አባቴ አልማረኝም ብዬ በዛው በመጣሁበት ባቡር በዛው ዘልቃለሁ ብሎ መልእክት ይልክበታል። አባቴ ይህንን ሲሰማ ተስፋ ሲያደርገው የኖረው መልእክት ስለሆነ ያችን ዛፍ በሙሉ በነጭ ጨርቅ አልጎረጎራት። ነጭ ጨርቅ ማለት ትንሽ ማህረብ ነበር የፈለገው ልጁ። የአባቱ ምሕረት ምን ያህል ሰፊ እንደሆነ ለማሳየት ነው። ተስፋ ላደረገበቱ ነገር የእግዚአብሔር ግብዣ ትልቅ ነው ማለትን ነበር ያሳዩን። አርሳውን በእድሜ ያረሳው እግዚአብሔር እኛን ለመቀበል ልቡ ሰፊ ነው፣ ገበታው ሰፊ ነው። እንግዲህ በዚህ መልክ ነው ወደ እግዚአብሔር አገልግሎት ወደ እሱ ስራ እንድንገባ የሚጋብዘን። ፍቅር የሁሉ ነገር ማሰሪያ ነው። ጌታ ኢየሱስ ክርስቶስ ዓለሙን ሁሉ ለራሱ ያስገዛው በፍቅር ነው። ሁላችንም የራሱ ያደረገን በፍቅሩ ነው አይደል? ፍቅሩ ማርኮን ብለን እንዘምር የለ? አዎ፣ ከምንዘምረውም በላይ ህይወታችን ምስክር ነው። የእግዚአብሔር ፍቅር የበዛን ባይሆን ለእግዚአብሔር መሆን ከባድ ይሆን ነበር። ሐዋርያ ጳውሎስ በሮሜ መልእክቱ ይመስለኛል ከዚህ ፍቅር ማን ይለየኛል? መከራ፣ ስደት፣ ጭንቀት፣ ደስታስ ቢሆን መላእክት፣ ኃያላን፣ ትልቅ ነገሮች ቢሆኑ አይለየኝም። ምክንያቱም ከነዚህ ከማያቸው ነገሮች በሙሉ ትልቁ
የተገዛሁበት ፍቅር ነው የሚለው። ላስታውሳችሁ በቀደመው ምክር የእግዚአብሔር ምክር ስንል እግዚአብሔር ቃል ማለታችን ነው። ወንድሞች ሆይ ምን የምክር ቃል አላችሁ አይደል? የሐዋርያት ሥራ ላይ ያሉት የምክር ቃል የእግዚአብሔር ቃል። ለዚህ ነው የምንመካከረው በእግዚአብሔር ሐሳብ። እንግዲህ በቀደመው በነበረን ምክር ቀን ሳለ የእግዚአብሔርን ሥራ ማድረግ እንዳለብን፣ እግዚአብሔር ጊዜ ከሰጠን የእግዚአብሔርን ደግነት ማድረግ እንዳለብን መክረናል። ለዚህም ተማሪዎች መሆናችንን፣ ተከታዮች መሆናችንን፣ ደቀ መዝሙርነታችንን አስታውሰናል። ደግሞም የምናገለግለውን እግዚአብሔርን ማወቅ፣ ስናገለግል ጌታን ማወቅ፣ ያወቅነውን ጌታ ደግሞ ማን እንደምንለው ባለፈው ጊዜ ያነሳነው ሐሳብ ነው። እንግዲያው የዛሬ ምክር ቃል የእነዚህ ሁሉ ሐሳቦች ማሰሪያ ነው። ፍቅር የበለጠ መንገድ ነው ወገኖች፣ የበለጠ መንገድ ነው። ባለጠግነትን እንሻ ይሆን? ሚሊዮነር መሆን? ሄደን በባዶ ከምንቀር የፍቅርን መንገድ ብንከተል አትራፊዎች ነን፣ ባለጠጎች ነን ወገኖች። ሚሊዮነር ሆነን ሚሊዮኖችን የምናተርፈው በፍቅር ነው። ባለጠጋ ሆኖ ባለጠጋ የሆኑትን ድሃ የነበሩትን ባለጠጋ ያደረገ ጌታ የፍቅር መንገድ ስለተጓዘ ነው። እሱ ፊት ማንም መጥቶ አላፈረም። ዘኬዎስ ቤት ሲገባ፣ ማርያም ፊቱ ስትወድቅ፣ ዘኬዎስ ሜዳ ላይ ቁጭ ብሎ ሲቀርጽ ወይም ቀረጥ ሲሰበስብ ሁሉን ያገኘው ፍቅር ነበር። ሁሉም ያ ፍቅር ካገኘው በኋላ ቀድሞ እንደነበረበት ሁኔታ ሆኖ አልተገኘም። ወገኖች የኛም የፍቅር መንገድ ሰዎች እየሆኑ ካሉበት ዓለም የሚያወጣ ሊሆን ይገባል። አጋፔ ገብቶን ቢሆን የፍቅር መንገድ ፍሬው እጅግ ታላቅ ነው፣ መስዋዕትነቱ ትልቅም ቢሆን ወገኖች እግዚአብሔር ለዚህ የከበረ አገልግሎት ጠርቶናል። ውድ ለሆነ አገልግሎት ጠርቶናል። ይህ አገልግሎት የፍቅር መንገድ ነው። በገላትያ መጽሐፍ ውስጥ ስህተት ትምህርትን ወደ ቤተ ክርስቲያን አስገብቶ ሞትን ወደ ቤተ ክርስቲያን አስገብቶ ያለውን ወገን እንኳ ወገኖች በየዋሃት ፍቅር አቅኑት የሚል ምክር ነው መጽሐፍ ቅዱስ የሰጠን። ስህተቱን አስተናግዱለት አይደለም፣ እሱንም ቢሆን በፍቅር አቅኑት ነው የተባለው። ባለፈው አንስቼላችኋለሁ። አሪዮስ ውግዝ ከማሪዮስ ብለው ቀጥቅጠው ነው የገደሉት። አሳፋሪ ታሪክ። የክርስቶስ መንገድ ግን እሱ አይደለም። አሪዮስ ከባድ የሆነ ነገር በቤተ ክርስቲያን ውስጥ አምጥቷል። ጥሩ አይደለም። ግን የሄዱበት መንገድ ግን ልካል የፍቅር መንገድ አይደለም። የበቀል መንገድ ነው። የበቀል መንገድ ነው ወገኖች። ሚሊዮነር ባለጠጋ እግዚአብሔርን የፍቅር መንገድ የተከተለ ሰው፣ ሰጥቶ የማያልቅበትን ጌታ የተከተለ ሰው፣ የማይታክተውን አምላክ መንገድ የተከተለ ሰው፣ ግብዣው ሙሉ ለሆነው አምላክ ወደ ግብዣው የሚጠራ የእግዚአብሔር ሰው ልንሆን ይገባል። ዛሬ የእግዚአብሔር ልጆች ከሆንን እግዚአብሔር አምላካችን ስለሆነ እናመልከዋለን። ልጆች ከሆንን ደግሞ አባታችንን መምሰል ይገባል። ልጆች ከሆንን አባታችንን መምሰል አማራጭ የሌለው እርምጃችን ነው። ወዴት የምንሄድ ምንም እናድርግ፣ ምንም ለመስራት እንነሳ። ምሳሌ ሰው አጥፍቶ ቢሆን፣ ልጅ አጥፍቶ ቢሆን፣ ጎሎብን ቢሆን በፍቅር እንጀምረው፣ ነገሮቹ መልካም ይሆናሉ። እግዚአብሔር የሁላችንን ሕይወት የለወጠው በፍቅር ነውና የፍቅርን መንገድ እንድንጓዝ ወገኖች እኔንም እናንተንም እግዚአብሔር ይርዳል።